ውድ ተመልካቾች እንደምን ቆያችሁ? ትናንት አንድ ቪዲዮ ለቅቄ ነበር ዳታችንን እንዴት ማስገባት እንችላለን በሚል ርዕስ ማለት ነው። በዛሬው ቪዲዮዬ ደግሞ ዳታ እንዴት መክፈት እንችላለን መኑባር ላይ ያሉ አይኖች ተግባሮቻቸው ምን እንደሆነ እናይበት ፓርት ነው ማለት ነው። በነገራችን ላይ የትናንትናውን ቪዲዮ ያላያችሁ አስቀድማችሁ ያኛውን አይታችሁ እንድትመጡ ያስፈልጋል ማለት ነው። ወደ ዛሬው ስናልፍ ይህ ዳታ እንዴት መክፈት እንደምንችል የሚያሳይ ነው። እዚህ ጋር ትናንት ዳታችንን ሴቭ አድርገን ነበር ፋርመር ዳታ በሚል ሴቭ አድርገናል። ስለዚህ በዚህ ዳያሎግ ቦክስ ላይ የትኛውን መክፈት ፈልጋለ ብሎ ያመጣል። ስለዚህ በእኔ ኮምፒውተር ውስጥ ሁለት የኤስፒኤስኤስ ዳታዎችን አግኝቷል ማለት ነው ሶፍትዌሩ። ስለዚህ ፋርመር ዳታ ብዬ ይከፍታለሁ። ይሄኛው ዳታችንን መክፈት የምንችልበት አንደኛው አማራጭ ነው። ስለዚህ ክሊክ እናደርግና ኦኬ ብለን እንደዚህ ይከፈታል። እንደዛ ባይመጣስ ምን እናደርጋለን? ሁለት አማራጭ አለን። አሁንም አንደኛው አማራጫችን እዚህ ኦፕን የምትል አይከን አለች። ኦፕን ዳታ ዶክመንት የምለው ላይ ክሊክ ስታደርጉ ፎልደር ያስመርጣችኋል ማለት ነው። ስለዚህ እናንተ ያስቀምጣችሁበትን ታውቃላችሁ። የራሳችሁን ፋይል ዶክመንት ላይ ሊሆን ይችላል፣ ዴስክቶፕ ላይ ሊሆን ይችላል፣ ኦር ሳምዌር ኤልስ ሴቭ አድርጋችሁት ሊሆን ይችላል። ስለዚህ እሱን ትመርጣላችሁ ማለት ነው። ለምሳሌ እኔ ዴስክቶፕ ላይ ነው ያስቀመጥኩት። ዴስክቶፕ ክሊክ አደርጋለሁ። ፋርመር ዳታ የሚል አገኘው። ከዛ ኦፕን የምትለውን አይከን ክሊክ አደርጋለሁ ማለት ነው። ሌላኛው ስቴፕ ደግሞ ምንድነው? ፋይል ውስጥ ትገቡና ኦፕን የሚል ታገኛላችሁ። ኦፕን በሚለው ጎን ዳታ፣ ሲንታክስ፣ አውትፑት፣ ስክሪፕት የሚሉ አራት አማራጮች ይመጣሉ ማለት ነው። ይሄ ዳታ የሚለው የቅድም የከፈትነው ዳታ ነው። ሁለተኛው ደግሞ ሲንታክስ ከፈለገን SPSS በኮማንድም በሲንታክስም መስራት የሚችል ነው ብያችኋለሁ። SAS ወይም R ቢሆን በሲንታክስ ነው የምንሰራው። ሲንታክሱን ማወቅ የግድ ለናል ማለት ነው። በSPSS ኬዝ ግን ሲንታክስ ማወቅ የግድ አይደለም። እምናውቅ ከሆነ ግን በሱም መስራት ይቻላል ማለት ነው። ስለዚህ መዝግበን በቴክስት ፋይል መዝግበን የያዝነው ሲንታክስ ካለ በመክፈት ትዕዛዝ መስጠት ይቻላል ማለት ነው ለSPSS። ሌላኛው አውትፑት ነው። አውትፑት ማለት ዳታ አናላይዝ ካደረግን በኋላ የመጣውን ውጤት ሴቭ አድርገን አስቀምጠን ከሆነ እሱን የምንከፍትበት መንገድ ነው ማለት ነው። እስካሁን ባለው ቪዲዮ ዳታ አናሊሲስ ቲዩቶሪያል ስላልሰጠውኝ ስለ አውትፑት ማውራት አልፈልግም። ዳታ የሚለውን ክሊክ እናደርጋለን። ወደ ተመሳሳይ ፎልደር ነው የሚወስደኝ ማለት ነው። ቅድም ዴስክቶፕ የሚለው ላይ መርጬ ስለነበር ከዚህ ላይ እንመርጣለን ማለት ነው። እያንዳንዳችን ካስቀመጥንበት ዳታውን ለመክፈት ማለት ነው። ሶ ክሊክ አድርጎ ኦፕን የምትለውን ኦፕሽን መክፈት ብቻ ነው ማለት ነው። በመቀጠል ደግሞ እነዚህን አይከኖች እናያለን። ጥቅማቸው ምን እንደሆነ እያንዳንዳቸው የራሳቸው የሆነ ተግባር አላቸው። እቺ ሴቭ የምትለው ቡተን ነች። ትናንትም አሳይቻችሁ ነበር ዳታችንን ሴቭ የምናደርግበት መንገድ ነው። በእያንዳንዱ ስቴፕ ላይ ሴቭ ብናደርግ ይመረጣል። የሲስተም ችግር ኮምፒውተራችንን ስቶፕ ሲያደርግ የሰራነው ስራ ሴቭድ ሳይሆን እንዳይቀር ማለት ነው። እቺ ፕሪንት የምትል አይከን ነች። በዚህ ፔጅ ውስጥ ያለውን ነገር ፕሪንት አድርገን በወረቀት መያዝ ስንፈልግ ማለት ነው። እችኛው ሪኮል ዳይሎግ ቦክስ ትባላለች። ከዚህ በፊት የሰራነውን ነገር የምታስታውሰን ማለት ነው። በእኛ ኬዝ ዳታ አናሊሲስ ስላልጀመርን የሰራነው ነገር የለም። ሰርተን ቢሆን ግን ሪሰንትሊ አናላይዝ ያደረግነውን አክቲቪቲ ያመጣልናል ማለት ነው። ከዛ በኋላ እንደገና ኤዲት ማድረግ፣ ሌሎች ትዕዛዞችን በዛ መስጠት የምንችልበት እድል ለሚሰጠን አይከን ነው ማለት ነው። እዚህ ላይ ማየት እንደምትችሉት አንዱ እና ሪዱ አለው። ልክ ወርድ ላይን ወይም ኤክሴል ላይ እንደምንጠቀመው ማለት ነው። ለምሳሌ በስህተት አንድ ቫይራብል ድሌት አድርገን ከሆነ አንዱ በማድረግ መልሰን ማግኘት እንችላለን። ይሄ ጎቱ ኬዝ የሚል ነው። ጎቱ ኬዝ ለምሳሌ ዳታችን በጣም ብዙ ሲሆን ወደ አንደኛው ኬዝ ለመሄድ ኬዝ የሚባሉት በነገራችን ላይ እነዚህ 1 2 3 4 ተብሎ የተዘረዘሩት እያንዳንዳቸው ኬዝ ኬዝ ናቸው ማለት ነው። እዚህ ከላይ ኮሉም ላይ የሚታዩቸው ነገሮች እያንዳንዳቸው ቫሪያብልስ ይባላሉ ማለት ነው። ለምሳሌ 45ኛ ላይ 50ኛ ላይ የተዘረዘረ ዳታ ቢኖር ስክሮል እያደረግኩ የሚፈልግ ሰርች ማድረግ ይችላለሁ ማለት ነው። ጎ ቱ ኬዝ እላለሁ። ስንተኛ ኬዝ? ለምሳሌ 7ኛ ሊበል 7ኛ ኬዝ ጎ። ስለዚህ 7ኛ ደር አር ቱ ደረጀ የምትባል ኬዝ ነች ማለት ነው። ጎ ቱ ቫሪያብል። እንደዚህ እያለ ብዙ ቫሪያብል ቢኖረን ወደዚህ ሆሪዞንታሊ ማለት ነው አንዱ ጋር ሮጠን መሄድ ስንፈልግ ጎ ቱ ቫሪያብል የሚለውን ነክተን ቫሪያብሉን መርጠን ለምሳሌ ክሊክ ሳደርግ እዚህ አማራጮችን ያመጣል።
እዚህ አንድ ሁለት ሶስት ብለን እናስገባው አይደለም እንደቅድም እዚህ ክሊክ ሳደርግ name of farmer የሚል ይመጣል sex of farmer age of farmer የሚሉት ቫሪያብሎች ያመጣል ማለት ነው ወይም age farmer ብዬ እዚህ ጋር ሲጽፍ አስተውሰው ያመጣልኛል ማለት ነው ከዛ go ስንል ወደዚህኛው ቫሪያብል ያመጣናል ማለት ነው age farmer የሚለውን በቀጥታ እናገኛለን ብዙ ቫሪያብሎች ሲኖሩን ከእይታ ስለሚደበቅ በማውስ እሱን እየፈለግን ጊዜ ከምናጠፋ በቀጥታ ወደፈለግነው ቫሪያብል የሚነድበት አጭር መንገድ ነው ማለት ነው ወደዚህኛው ስቴፕ ባልፍ ደስ ይለኛል insert cases የሚለው አሁን ለምሳሌ እኛ 7 ኬዝ ነው ያለን ለምሳሌ ኃይሉ አየለና ቶሎሳ አህመድ መካከል ኬዝ ማስገባት ቢፈልግ ምንድነው ማደርገው ኃይሉ አየለ የሚለው ጋር ክሊክ አድርገና selected ይሆናል ማለት ነው ከዛ እዚች መጥቼ insert case ላለው ማለት ነው ቶሎሳና ኃይሉ መካከል አንድ መስመር ይሰጠኛል ማለት ነው ሌላ ሰው ማስገባት የሚችልበት ኦኬ ይሄኛው በሌላኛው መንገድ ልንገራችሁ ማለት እዚህ መጥተን insert ሳንል እዚህ ጋር ክሊክ እናደርግና ቁጥር 7ኛውን ተራ ቁጥር ስንነካ መስመር ላይ ያለው ሴል ሁሉ selected ይሆናል ማለት ነው ከዛ right click እናደርጋለን right click ካደረግን በኋላ cut የሚላለ copy የሚላለ እቺን row ወይም case ለብቻዋ ቆርጠን ሌላ ቦታ ወስደን paste ልናደርግ እንችላለን or copy አድርገን ሌላ ቦታ paste ማድረግ እንችላለን አሁን አላማው እሱ አይደለም እንዴት አንድ ኬዝ በሁለቱ መካከል መጨመር እንደምቻል ነው so insert cases ወደምለው ይሄዳለው ማለት ነው ስለዚህ አንድ ተጨማሪ አገኘው ማለት ነው መልካም ከጣይ ደግሞ insert variable ነው የምናየው አንድ variable መጨመር ብንፈልግ sex of farmer እና age of farmer መካከል አንድ variable መጨመር ከፈለግን age of farmer ክሊክ እናድርግና እሱ ላይ insert variable እንላለን ማለት ነው ስለዚህ አንድ variable ተፈጠረ ማለት ነው በቀላሉ ሌላም አማራጭም አለ እንደዚህ age of farmer የሚለው ጋር ክሊክ እናድርግና select አድርገን ከዛ right click insert variable የሚላለን ማለት ነው ግን አንድ ችግር ይታያል እዚህ ጋር variable var 0002 ነው የሚለው which is undefined ማለት ትርጉም የሌለው ይሆናል ስለዚህ እኛ እዚህ ጋር ስም መስጠት እንፈልጋለን እንችላለን እዚህ ስም መስጠት አንችልም because ይሄ data view ነው so ምንድነው ማድረግ ያለብን ተመልሰን ወደ variable view እንሄዳለን ማለት ነው እነን edit አድርገን ስም ሰይመን ለመምጣት ማለት ነው so ወደ variable view ስንሄድ var 00 ምናምን የምትለው ላይ ክሊክ እናደርግና ስምን ሰጣታለን ማለት ነው በዚህ መንገድ ቫሪያብል አድ ማድረግ እንችላለን ማለት ነው አንድ እዚህ ላይ የምናየው ሌላ ነገር አሁን አልማዝ ኃይሉ ደራርት የሚባሉ ኬዞች ኦርደር ይላቸው ስለዚህ እኛ ኦርደር እንዲይዝልን የምንፈልግ ከሆነ አንዱን ቫሪያብል እንመርጥና ለምሳሌ ኦርደር እንዲሆንልን የምንፈልገው በስማቸው ነው ወይስ በጾታቸው ነው ወይስ በኤዱኬሽን ስታተሳቸው ነው መምረጥ እንችላለን ለምሳሌ በስማቸው ኦርደር እንዲደረግ የምንፈልግ ከሆነ variable ላይ right click እዛ sort ascending ማለት ከa ወደ b ከb ወደ c ያለ እንዲሄድ ከፈለግን ከlast fiddle ወደ first fiddle እንዲመጣ ደግሞ ከፈለግን sort descending ብለን ልንመርጥ እንችላለን ማለት ነው sort ascending እንበል በእኛ case very good አሁን ምን ሆነ ማለት ነው በኦርደራቸው አበበ መጀመሪያ ላይ ይመጣል ከዛ አልማዝ ከዛ ቶሎሳ የሚለው ቀደም ሶስተኛ ላይ የነበረው አሁን ወደ መጨረሻ ይሄዳል ማለት ነው በአልፋቤቲካል ኦርደር ኦር በሌላም ሶርት ልናደርጋቸው እንችላለን ለምሳሌ ኤዱኬሽናል ስታተስ ላይ ቤዝድ በመሆን ለምሳሌ ፕሪፓራቶሪ ኦር ኤሌመንተሪ መጀመሪያ እንዲመጣ ከዛ ሌላኛው እንዲቀጥል ማድረግ ይቻላል ማለት ነው ሶርት አሰንዲንግ ስለዚህ ከኤሌመንተሪ ወደ ሴኮንደሪ ይያለ ከዛ ፕሪፓራቶሪ ኮሌጅ ብሎ ሶርት ያደርጋቸዋል ማለት ነው ሌላኛው ነገር እዚህ ማየት የሚያስፈልገን value labels and ወይም a የሚል ነገር ታገኛላችሁ እዚህ ቦታ ላይ ለምሳሌ ቀደም የፋርመሩን ጾታ አንድ ቁጥር ስናስገባ female ብሎ ሁለት ቁጥር ደግሞ ስንሰጠው male ብሎ ነበር ሲረዳ ነበር እዚህ ላይ የሚጽፈውም female ብሎ ነው እኛ ግን ያስገባነው female ብለን አይደለም አንድ ቁጥር ነው ያስገባነው ወይም educationን ስናይ elementary ብለን ያስገባነው አንድ ቁጥር ነው እንጂ እኛ elementary ብለን አልጻፍንም በዚህ በdata view ላይ ማለት ነው ቁጥሩን መልሶ እንዲያሳይልን ከፈለግን እቺን ቀጥታ ክሊክ ስናደርግ ሜል በማለት ፋንታ ሁለት ቁጥር ነው የሚጽፍልን ማለት ነው ኮዳችንን ነው ቀጥታ የሚጽፍልን እዚህ ጋር ኤሌመንተሪ ለማለት አንድ ይጽፍልናል ኮሌጅ ለማለት ደግሞ አራት ይጽፍልናል ማለት ነው ሁሉ ጊዜ ዳታችሁን ሴቭ ማድረግ እንዳትረሱት ሴቭ እናደርጋለን ማለት ነው ሴቭድ ነው
deactivated on alert because addis echemer no neger silelile yewona neger senchemer demo save indinader gendegana tibaralech malatno izareo video yehnen meslal እጅግ አድርጌ አመሰግናለሁ ጠቃሚ ትምህርት እንዳገኛችሁ በተስፋ አደርጋለሁ ከተመቻችሁ ላይክ አድርጉት መሻሻል ነገር ካለም ኮሜንት ቦክስ ላይ በመጻፍ ልትገልጹልኝ ትችላላችሁ መልካም ቆይታ